አዲስ አድርገኝ ዛሬም አሮጌ ነኝ ቃልና ተግባሬ አንስማማም ያለኝ። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 34 አቤቱ የሚበድሉኝን በድላቸው፣ አቤቱ የሚጣሉኝን ተጣላቸው። ጋሻና ጦርህን ይዘህ እኔን ለመርዳት ተነስ። ሰይፍህን መዘህ የከበቡኝን ክበባቸው። ነፍሴን ረዳትሽ እኔ ነኝ በላት። ነፍሴን የሚሿት ሁሉ ይፈሩ ይዋረዱም። በእኔ ላይ ክፉ ሊያመጡብኝ የመከሩ ሁሉ አድጎ አነስ አድሮ አነስ ይሁኑ ይፈሩ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔር መልአክ መከራ ያጽናባቸው። መንገዳቸው ዳጥና ጨለማ ትሁንባቸው። የእግዚአብሔርም መልአክ ያሳዳቸው። በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና፣ ነፍሴንም በከንቱ አበሳጭተዋታልና። ያላወቋት ወጥመድ ትምጣባቸው፣ የሸሸጓት ወጥመድም ተያዛቸው። በዚያች ወጥመድም ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አቤቱ አጥንቶቼ ሁሉ እንዳንተ ያለ ማን ነው ይሉሃል። ድሃውን ከሚቀማው እጅ ታድነዋለህ፣ ድሃውንና ችግረኛውን ከሚነጥቀው እጅ። የዓመፅ ምስክሮች በእኔ ላይ ተነሱብኝ፣ የማላቀውንም በእኔ ላይ ተናገሩ። ስለ በጎ ፋንታ ክፋትን መለሱልኝ፣ ለሰውነቴ ልጆችን አሳጧት። እኔ እዘንልን ጸልይልን ባሉኝ ጊዜ ማቅ ለበስሁ፣ ሰውነቴም በጾም አደከምኳት። ጸሎቴም እኔን ወደ መጥቀም ተመለሰልኝ። ለወንድሞቼና ለባልንጀሮቼ እንዳዝን እንዲሁ አደላውላቸው። እንደሚያለቅስና እንደሚያዝን እንደዚሁ ራሴን ዝቅ አደረግሁ። በእኔ ላይ ተሰባሰቡ ደስም አላቸው። ይገርፉኝ ዘንድ መከሩብኝ፣ እኔ ግን አላወቅኩም። ድል ተነሱ አልደነገጡም። ፈተኑኝ፣ በእኔ ላይም ዘበቱ ሳቁብኝም። ጥርሳቸውንም በእኔ ላይ አፏጩ። አቤቱ እስከ መቼ ድረስ ትፈርድልኛለህ? ነፍሴን ከክፉ ሥራቸው ብቸኝነቴንም ከአንበሶች አድናት። አቤቱ በታላቅ ማኅበር አመሰግንሃለሁ፣ በብዙ ጉባኤም አመሰግንሃለሁ። በዓመፅ የሚጣሉኝ በእኔ ላይ ደስ አይበላቸው። በከንቱ የሚጣሉኝ በዐይናቸውም የሚጠቃቀሱብኝ ለእኔ ግን ሰላምን ይነግሩኛል። በቈጠርጣራ ጠፍር ሊገርፉኝ ይመክሩብኛል። አፋቸውንም በእኔ ላይ ከፍተው እሰይ እሰይ እነሆ በዐይናችን አየነው ይላሉ። አቤቱ እይ ዝም አትበል፣ አቤቱ ከእኔ አትራቅ። አቤቱ ፈጣሪዬና ጌታዬ በክርክሬ ጊዜ ተነስ፣ ፍርዴንም አድምጥ። አቤቱ ፈጣሪዬ እንደ እውነተኛነትህ ፍረድልኝ፣ በእኔ ላይም ደስ አይበላቸው። በነፍሴ ላይም በልባቸው እሰይ እሰይ ዋጥ ነው አይበሉ። በመከራዬ ደስ የሚላቸው ይፈሩ ይዋረዱ። በእኔ ላይም በአፋቸው የሚታበዩብኝ ኀፍረትንና ተዋርዶን ይልበሱ። ጽድቄን የሚወዷት ፈጽመው ደስ ይበላቸው። የአገልጋይህን ሰላም የሚወዱ ሁል ጊዜም እግዚአብሔር ታላቅ ነው ይበሉ። አንደበቴ ጽድቅህን ይናገራል፣ ሁል ጊዜም ምስጋናህን። አቤቱ አምላኬና መድኃኒቴ ክርስቶስ ሆይ በከንቱ የሚበድሉኝ ሁለቱ ካህናተ ሐሰት ጳስቆርና አናዶንን ፈረደባቸው ብሎ የቀናች ሕግን የሚወድ ነቢይ ኤርምያስ እንደለመነ በየዕለቱ የሚጣሉኝን ሁሉ አስወግድልኝ። ቅዱስ ስምህ ኃይልና አሸናፊ ነውና፣ አሜን።
አዲስ አድርገኝ ዛሬም አሮጌ ነኝ ቃልና ተግባሬ አንስማማም ያለኝ